ሰላም ጤና ይስጥልን ውድ ተመልካቾቻችን ይህ ጂኤምኤም ቲቪ ነው። ከማለዳ ጀምሮ የተለያዩ ፕሮግራሞችን ወደ እናንተ ይዞ ሲመጣ ነበር። አሁን ደግሞ አጫጭር መረጃዎችን የምንሰማበት ሰዓታችን ነው። መረጃዎችን ይዤላችሁ መቀርበው እኔ ሩታ አምባዬ ነኝ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የፈረንሳይ መካነ ኢየሱስ ማህበረ ምዕመናን ማምለኪያ ቤተክርስቲያን አዳራሽ ከግለሰብ በቀረበበት ክስ ብቻ በፍርድ ቤት እንዲዘጋ መወሰኑ በተመለከተ ባሳለፍነው ሳምንት መዘገባችን ይታወቃል። ይህንን ተመልክቶ በጉዳዩ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጣልቃ ገብቶ ጉዳዩን በሚመለከት የመንግስት አካላት ጋር እንደተወያየበት የደረሰ መረጃ አመለከተ። ካውንስሉ መሰል ጉዳዮችን በባለቤትነት በመውሰድ በስሩ ለተሰባሰቡ አባል ቤተ እምነቶች አስፈላጊ የህግ አግባብ የሚከታተል መሆኑን ያሳወቀ ሲሆን ካውንስሉ ከተመሰረተ ጀምሮ የቤተ እምነት ጉዳይ በተመለከተ መሰል ጉዳዮች ሲገጥመው ይህ የመጀመሪያ በመሆኑ ሌሎች ቤተ እምነቶችን አስተማሪ ሊሆን እንደሚችል የጣቢያችን እምነት ነው። በዚህና መሰል ጉዳዮች ላይ ጂኤምኤም ቲቪ ለእናንተ ግንዛቤ የሚያስጨብጡ ዝግጅቶችን ይዞላችሁ የሚቀርብ ይሆናል። የሃይማኖትና ሀገር በቀል የፋይናንስ ተቋማት ለሀገር ግንባታ ባላቸው ሚና ላይ ሀገር አቀፍ የምክክር መድረክ ተካሄደ። መድረኩ የኢትዮጵያ የሃይማኖት ተቋማት ጉባኤ ከኢትዮጵያ ንግድ ባንክ ጋር በመተባበር ያዘጋጀው ነው። ኢትዮጵያ እየደረሱ ባሉት የሰላም መደፍረሶች የፋይናንስ ተቋማት ቀጥተኛ ተጠቂ መሆናቸውን የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ ገልጸዋል። የኢትዮጵያ ንግድ ባንክ የገንዘብና የንብረት ዘረፋ እየደረሰበት መሆኑን የተናገሩት ፕሬዝዳንቱ የሰላም ግንባታ ላይ ከሚሰራው የኢትዮጵያ ሃይማኖት ተቋማት ጉባኤ ጋር አጋር ሆነን እየሰራን ነው ብለዋል። በዚህም ኢትዮጵያ ግንዛቤ የወሰደችበት መሆኑን አንስተዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ስኬታማ የሆነ የሰላም ግንባታ ስራ ለመስራት ፊቱን ወደ ሀገር በቀል የፋይናንስ ተቋማት እንዳዞረ የገለጹት ዋና ጸሐፊ ሊቀ ትጉሃን ታጋይ ታደለ የኢትዮጵያ ንግድ ባንክ በብቸኝነት ድጋፍ እያደረገ ነው ብለዋል። የሃይማኖት ተቋማትም በሰላም ግንባታ የሚጠበቅባቸውን ኃላፊነት መወጣት እንዳለባቸው ተገልጿል። ዘገባውን ከኢቢሲ ያገኘ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በ2014 በጀት ዓመት ረቂቅ በጀትና በሀገራዊ ወቅታዊ ጉዳዮች ዙሪያ ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። የምክር ቤት አባላት ለ2014 ረቂቅ በጀት ላይ ለስድስተኛ ጊዜ ተካሄደ ጠቅላላ ምርጫ አስመልክቶ የሰላምና ደህንነት ጉዳይ፣ የኢኮኖሚ፣ የጤናና ማህበራዊ ጉዳዮች፣ የስራ እድል ፈጠራና ሌሎችንም ወቅታዊ አገራዊ ጉዳዮች ዙሪያ ጥያቄና አስተያየታቸውን ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት አራተኛ ልዩ ስብሰባ ላይ ተገኝተው ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። ከአዲስ አበባ መስተዳደር ባገኘነው መረጃ መሰረት በልጆች ልብ ችግኝ እንትከል በሚል ምክትል ከንቲባ ወይዘሮ አዳነች አቤቤ ከከተማው ከተውጣጡ 1000 ህጻናት ጋር ችግኝ መትከላቸው ታውቋል። ከህጻናቱ ጋር ችግኝ የተከሉት ምክትል ከንቲባ ወይዘሮ አዳነች አቤቤ ባስተላለፉት መልእክት ዛሬ ከህጻናት ጋር ችግኝ የምተክለው በህጻናት ልብ ላይ መልካም ዘር ለመዝራት ነው። ይህ መልካም ትውልድና ሀገርን ለመገንባት ወሳኝነት አለው ብለዋል ሲል የመረጃ ድረገጽ አስታውቋል። በበጎ ምግባራቸውና በረራያቸው የሚታወቁ ክቡር ዶክተር አበበች ጎበና በኮሮና በሽታ ተይዘው በህክምና ሲረዱ መቆየታቸው ሲዘገብ የቆየ ሲሆን ባሳለፍነው ሳምንት ማገባደጃ ላይ ህይወታቸው ማለፉን በርካታ መገናኛ ብዙሃን ዘግበዋል። ወይዘሮ አበበች ጎበና በርካታ ረዳት ያጡ ህጻናትን በማሰባሰብ እያሳደጉ ለቁም ነገር ያበቁ ምሳሌ ሊሆኑ የሚችሉ እናት ሲሆኑ ይህ ምግባራቸውም በመንግስት ጭምር እውቅና ተሰጥቷቸው በስማቸው ሆስፒታል በቅርቡ መከፈቱ ይታወሳል። የወይዘሮ አበበች ጎበናን ሞት ተከትሎ ጠቅላይ ሚኒስትር አብይ አህመድ በድረገጻቸው የኢትዮጵያ የርህራሄ ተምሳሌት የነበሩ አበበች ጎበናን ህልፈተ ህይወት ስሰማ እጅግ አዝኛለሁ። ለቤተሰቦቻቸው፣ ለወዳጃቸውና በህይወታቸው ላይ ተጽዕኖ ለነበራቸው ሁሉ ከልብ መጽናናት እመኛለሁ ብለዋል። ወደ ውጭ ዜና ስናልፍ የዩናይትድ ስቴትስ ወታደሮች ባሳለፍነው ሳምንት ከአፍጋኒስታን ለቀው መውጣታቸውን ተከትሎ በዚያ የሚኖሩ ክርስቲያኖች ከፍተኛ የህልውና አደጋ እንደገጠማቸው ሲቢኤስ ዘገበ። በአፍጋኒስታን ክርስቲያኖች ከፍተኛ መከራ የሚቀበሉባት ሀገር መሆኗን ሲታወቅ ላለፉት በርካታ ዓመታት አሜሪካ ጦሯን በዚያ ባሰፈረችበት ጊዜ ሁሉ አንጻራዊ ሰላም አግኝተው እንደነበረ የሚታወስ ነው ሲል ዘገባው ያመለክታል።
ለዛሬ ዘንላችሁ የቀረብነው መረጃዎች እነዚህን ይመስሉ ነበር። ወደ እናንተ ይዤላችሁ የቀረብኩት እኔ ሩታን ባይ ነበርኩኝ። ከቀሪ የጂኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። የሚዲያ ሽፋን ማግኔት ለምትፈልጉ ክርስቲያን ተቋማት ከስር በሚታገኙት አድራሻ መልእክት አስቀምጡልን። መልካም ጊዜ ይሁንላችሁ።